ባጭሩ ታሪካችን ልንገራችሁ። ድራገን ማርት ስገባ ከአንድ ሳምንት ናምን በኋላ ማለት ነው ቴዲን በጣም ወደው ነበር፣ ግን በጣም ነበር መፈራው። ከዛን ስራውን ደግሞ በጣም ነው መጣለ ያንን ቤት ላለቀው ግን እንዳይደርስ እና ቴንሽን ምናምን ስላለ ትንሽ አልወደውም ስራውን። ግን ከሆነ ታይም በኋላ ቴዲን ለማየት ብቻ ነበር የምመጣው። ልክ ቴዲን ሳገኘው ስራውን አቆምኩት እና አሁን ላገባው ነው። እና ግን ብዙ ቻሌንጆች ነበሩብን። ዝም ብሎ የተገኘ ላይፍ እና ፍቅር አይደለም። በጣም በቃ ብዙ የማታውቁት ነገር አለ። ግን ሁሉም ነገር በሰላም አልፏል እና ከልባቸው ነገር ከፈለጋሽ ምንም ነገር ይሳካል። እና ይሄንን የተማርኩበት በዚህ ላይፍ እና በቅርብ ቀን ደግሞ ልጅ ይኖረናል። ጨርሻለሁ።